የማን ነው ስልክ የሚጠራው? በዛው ሌላ ነገር ለመስራት ነኝ። እሱማ ያው በአንድ እግር ጫማ ነው እንግዲህ የምደረግ። ብርድ ነው። ትናንት እኮ ደህና ነበር፣ ጧትም ደህና ነው። በአመቱ እኮ ነው ደግሞ የተነሳ በአመቱ ቅዝቃዜ ሆነ። እንዲሁ በአመቱ ልጅቷ የተወለደ ጊዜ ነው የጀመረው። ፉኬለሽ ገዳም ያልተወደደ ማን ይወደድ ነው? እና አንድ ላይ ነው የሚገባው። እነዚሁ ገና ፓርክ ነው እኮ የሚመስለው። ማርያም ፓርክ አይ፣ ገና ነው፣ ቀረጻ ነው። ላይት የለውም። ልትቆረጥብኝ ነው። ቁጭ በስ እንዳዩ እስኪ
ምክንያት ካልሆን እኮ አግድም አደረኩት። ይገባል። እዚህ ችግር ይገባል። ይገባል። አንተ ታደስ ታደስ የበላ ይገባል። ውስጥ ይገባል። የበላ ሰላም፣ እንዴት ነሽ? ስም የበላ ይገባል። ግን ለፎቶ ያንቺ ቢሆን ይሄኔ አሪፍ ነበር። አይሽ ለፎቶ ቢሆን ያንቺ አሪፍ ነበር። ቢኖር ለፎቶ አቋርጭ ለፎቶ ላድርገው ማለት ነው። ክልክል ነው ይሆናል። እኛ ስማ፣ ክልክል ነው ይሆናል። እኛ ምናምን ቅድም ወደ ታይ ነበር፣ አሁን ወደፊት ወደ ላይ ፊታቸውን አስገባቸው። አይ ፊታቸውን ለኔት የለም። ማን ነኝ? ምኑ ለማንኛውም ኩኬልሽ ገዳምና እግዚአብሔር ይህንን ይመስላል ቦታው ማለት ነው። እና ሳረ ሚካኤል ይበቃዋል። ለእውነት የሚገርም ቦታ ነው። ለማንኛውም እዚህ ለመንጣት ያብቃችሁ፣ በረከቱ ይድረሳችሁ ነው የሚባለው ብለናል። ድንቅፋት ያነደኝና ዛሬ ድንቅፋት ያነደኝና ደረጃው ራሱ የብር በጣም ነው የሚያምር። በጣም እዚህ ላይ ግን አይዞርም እንዴ? ዞሮ አይቀርጽም እንዴ? በፊት ለፊት አዙሮ ምኑ እንትን ነው አጥፋው። እሱን ዝጋውና ተንደኝ
ወይኔ ስንታይ ምን ብቻ ተቆረ አልነሳም። እንደች ቁጭ እንዳልኩ እንዴት ግን ገባ ገላይ